በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ክፉ ሲያሳዝነኝ፣ መንገዴ ሁሉ ሲዘጋብኝ፣ መሸሸጊያ ሁሉ ሲጠፋብኝ፣ ቀና ብዬ ስመለከት ከስዕሏ አለሁ ብላ አጽናናችኝ አዛኝቷ። መጽናኛ አለኝታ እርሷ ሆነኝ፣ ቀና ብዬ ሳናግራት አለሁ የምትለኝ፣ ያ ክፉ ጠመዝማዛ መንገድ የምታሻግረኝ። አዎ ደጋፊ እንባዬን አባሽ እናት አለኝ፣ አዎ ደጋፊ እንባን አባሽ እናት አለኝ። አይዞሽ ልጄ አለሁሽ የምትለኝ፣ በልጅነት ያሳደግኩሽ እናትሽ ነኝ፣ ዛሬም አለሁኝ ሁሌም ከጎንሽ ነኝ ብላ አጽናንታኛለች። የስደቷ ስንቄ ዋሴ ሆናኛለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይጠብቀን የእናታችን የማምላክ የወላዲት አምላክ ምልጃ ጸሎቷ ላይ ያለንበት ይጠብቀን። ይጠብቃችሁ ስላዳመጣችሁ አመሰግናለሁ።